يمدمر تولد أبي أحمد. سوستو يسميت القاموج مجو تولد سميتون يميقرانا يسكنن ديهون بيانس سميتوشن يميقوطات ترباتشو سوستو منقلوش باقبابو ممراتي موربتا نديت فرحات دستا የነዲስ ልጓም ወደ ሰፊነት ወይስ ቂመኝነት በኢትዮጵያ ታሪክ ውስጥ በጥቃቅን ጉዳዮች የተጀመሩ ቅራኔዎች የነዲትና የልህ ነዳጅ እየጠጡ ወደ ትልቅ ሰዓትነት የተቀየሩባቸው አጋጣሚዎች ብዙ ናቸው። ከቀላል እስከ ከባድ የሚደርሱ ፖለቲካዊ ልዩነቶች በሰጣ ገባ እየጋሉ ሄደው በመጨረሻም እንደ ሰዓተ ገሞራ የፈነዱባቸው ክስተቶችን በታሪካችን አልፈናል። ሽብሮችን በቀለም እየሰየሙ እርስ በርስ መጨራረስ የቅርብ ጊዜ ትዝታዎቻችን ናቸው። የንዴትን ፍም እንዲቆይ የሚያደርገው እልህ ነው። የእልህ ፍም ተዳፍኖ እንዲቆይ የሚያደርገው ደግሞ ቂመኝነት ነው። ንዴት ወዲያው ሲገለጽ ግልፍተኝነት ልንለው እንችላለን። በቀጣይነት ሲገለጽ እልህ፣ ተዳፍኖ ሲቆይ ደግሞ ቂም ይሆንና በተግባር ሲገለጽ በቀል ተብሎ ይጠራል። ቂም የንዴት ፍምን አዳፍኖ የማቆየት ሂደት ነው። ከጊዜ በኋላ ፍሙ ከተደበቀበት አመድ ወጥቶ በበቀልነት ጥፋት ማድረሱ አይቀርም። በተጻራሪው ደግሞ ወደ ሰፊነት ፍሙን ተቋቁሞ የማክሰም ኃይል ነው። ፍምን በውሃ የሚያዝ አቅም ነው። ንዴትን ቋጥሮ የማቆየት ሳይሆን ከንዴት በላይ እንደሆነን የመረዳት ውጤት ነው። የንዴት ነፋስ የማይበግረን፣ በስሜት ማዕበል የማንናጥ፣ በቂም ረመጥ ተቃጥለን የማናልቅ ጽኑዓንና ብርቶች የመሆን ጉልበት ነው። አይቶ ማለፍ፣ ሰምቶ መቻል፣ ሰዎችን በእነርሱ ጫማ ውስጥ ሆኖ ለመረዳት መሞከር፣ ክስተቶችን በልካቸው ለመገንዘብ መጣር ነው። መጪው ትውልድ ወደ ሰፊ በንዴት በልህና በቂም የማይነዳ እንዲሆን ከስሜቶቹ በላይ የሆነ ትውልድ መፍጠር ይኖርብናል። የፍርሃት ልጓም ልበ ሙሉነት ወይስ ጭካኔ? ፍርሃት ከልክ ካነሰ ጀብደኝነትን፣ ከልክ ካለፈ ደግሞ ጭካኔ መውለዱ አይቀርም። ፍርሃት ሲያንስና ድፍረት ሲበዛ ካቅም በላይ የሆኑ አደጋዎችን መጋፈጥን ጀምራለን። ይህ ደግሞ ውጤቱ ጥፋትና ጉዳት ነው። ፍርሃት ሲበዛ ደግሞ በደመ ነፍስ መውተርተርንና ጠፋለው ብሎ በመስጋት ለህልውና መፍጨርጨር ይፈጠራል። ይሄ ደግሞ ጭካኔን ይወልዳል። በሀገራችን የፖለቲካ ታሪክ ብዙ የጭካኔ ድርጊቶች ፍርሃት የወለዳቸው ነበሩ። ፍርሃት የህልውና አደጋን አጋነን እንድናይ ያደርገናል። የፍርሃት ደወል ሲበዛ ስጋት እንዲጨምር ያደርጋል። በዚህ ጊዜ ህልውናችንን ለማስጠበቅ ስንል የማንፈነቅለው ድንጋይ አይኖርም። ይሄም ሁኔታ የሞራል ድንበራችንን ጥሰን በሰዎች ላይ የጭካኔ በትር እንድናሳርፍ ያደርገናል። ህልውናችን አደጋ ላይ የወደቀ ሲመስለንና ህልውናችንን ለማትረፍ መጣር የመጨረሻ አማራጫችን እንደሆነ ስናስብ የምናሳልፈው ውሳኔና የምንወስደው እርምጃ ከፍተኛ ጭካኔን ሊወልድ ይችላል። በፖለቲካዊ መለጣጠፎችና በጦርነቶች ላይ የምናስተውላቸው የጭካኔ ነውሮች የሚያሳዩት የፍርሃት ላይ ያረበበባቸውን የታሪክ ገጾቻችንን። በአንጻሩ ፍርሃትን የሚገራውና ከሚዛናችን እንዳንዛነፍና መርሃችንንና ማንነታችንን እንዳንሰት የሚያደርገን ትልቁ የፍርሃት ልጓም ልበሙሉነት ነው። ልበሙሉነት ፍርሃትን ገርቶ በሞገስ የሚያቆመን፣ ሩህሩህነትን የሚያላብሰን፣ ከእሴቶቻችንና ከዓላማችን እንዳንዛነፍ እንዳንደነባበር የሚያደርገን የስሜት ልዕልና ነው። ልበሙሉነት የሚመጣው አመክንዮ ስሜትን በሚገባ መግራት ሲችል ነው። የደስታ ልጓም እብሪት ወይስ ቁጥብነት? ደስታ ምኞትን የማሳካት፣ ድል የማድረግ፣ ያሰቡትን የማግኘት ውጤት ነው። ደስታ በህይወት ውስጥ ትልቅ ስፍራ የምንሰጠው የስሜት አይነት ቢሆንም በልኩ ካላስተናገር ነውና ካልገራ ነው ያልተፈለገ ውጤትና ጥፋት ሊያስከትል ይችላል። ደስታ ሲበዛ እብሪት ይፈጠራል። እብሪት መዘናጋት ይፈጥራል። መዘናጋት ስንፍናን ይፈጥራል። ስንፍና ደግሞ ሽንፈትና ውድቀትን ያስከትላል። በታሪካችን ድሎቻችን መዘናጋትን ፈጥረው ለፈተና ሲዳረጉን አስተውለናል። የአድዋ ድል ተዘናግተን ለሁለተኛው የጣሊያን ጦርነት እንዳንዘጋጅ አድርጎናል። የደስታ ልጓም ቁጥብነት ነው። ነገሮችን በልካቸው ማየትና መደሰት፣ ከዚያም ለቀጣይ ድልና ስኬት መገስገስ ያስፈልጋል። መጪው ትውልድ ድሉን በልኩ የሚያይ፣ ቁጥብነት የባህሪ መገለጫው የሆነ፣ በደስታ ስካር ውስጥ ገብቶ ያገኘውን ድል የማያጣ፣ ሁሌም ተጨማሪ ከፍታን የሚያማትር መሆን ይኖርበታል። የሚያምንና የሚታመን ትውልድ።
ما من النامت تامن كهل ناوي إمنتي ميكادو بمهابراي مستقابر ستاي بمتمامن ملكي ميقلتو يدرجتنا يانوانوار زيبي هونو ناقنيات شوال إمنت كوز تشاقارينا باكا لدساسي مايشل بسابايو فتوران هلينا يمينور كستاتنو إمنت أكلاوي ملكا ينورونجي لتلاب بسوسو درجتن يميمرا تتاقبروم يمي فتار اونت لدساسنا لتشبت يميجلو تيتن يمياسكينا يمورال لهكات لهلينا مقزات قالمت أبك موسر بتشاسيهون ملسو مستات بحق ما قلقلنا مسل قبرة قبل درجتوش يمنت منجوش ناتشو عند ما هبرسب ينورون سنكسار عشان نفو لمزلك نورون عشاشلوم يبلتس أقهيوت لمقنبات قلاو يناتنات قلاو يروج جوايبك قلا سبوش لقارا لاما تدمرو لو تيتان منقسك أسي ميسات تفوبت يتباب براك اندي أسفل لقات شوال يتباب براك اندي مفتر يم مايشل هاقرن نهزب كتنات قلاو يقلا سبوش شاك ميزللي تالاك علامان ماساكا تايتشالو متبابر متماماً نيقيق يما يتماماً هزب درجتوشون لقارا رأي يمياس تبابرنا أقموشون لهولوم تقام يمياس سلفبتن يتببر قنو ميونات مفتر يميتشالو تببرو يميفز أمبت سرعات بتساطع فيوشو أمنات يميت قلبت ونوسي قيني بتشاي هونال يما يتماماً بالنجرا بيونزو يما مالال اندلو متماماً يليلو سبسب يقارا هلمو لما ساكات كمر ربارب إرس بإرس ترد روست يقبا وطيت ماغنيت يما يشل هولوم قلاو يتقمون بما سادر لا يميت أمدنا تقاقن سكيتو تشالوت نگر گنی گراو یه دکمه هبرتی میفتری هنال. متبابر لی مت ایم میچلو، ارس برس مت تمامان سینور مهونو گلزنو. مت تمامانی لیلو سب سب، یه لفاو یاله، یال دکمه وقت اتونی می سب سب بته هنال. آب داریو بدرو لی مللا سایچلیم بلو سلام می سب، یه گن زباق میاللو، حس سب یاللو ول مدرک گفی میچل بته دلی میت آبی هنال. مت تمامان نیاد برم ها برس سب، کلیلو گرت دام رو مسرات، کارسو بس ناک میلاک وقت اتون دمیامت آبم میامیت مولان. أبداري بدرو أرغون دمين من لسلت من السلالو حساب لالو ما يجاسايك بل ما بداري ما يتشقر بطن حسابنا كابيتال بك اللالو يميقن يبت عبرو ما داقنا من لوت كاللال يميون بت عودن قالون يميت أبك بولتيكن يفت ريمي تمام من مهابرسب يمرجاكس قصاوتش يميت تجابوت عمالي بهونو يمي ساكو هلموش سايهون بميتش أبتو كروتش هونال هجنم هج يميدرقو يميت ألبت أمنتن هج بمي قزالت هزب متامن كاتا هج مهونو كرتو يام باغن نوش تزازي هونال يمي قزالة تيات هج بمنم ماسك الداج هيل يتقبار فايدا ليا قنيا داج توال يهج مسارتو يمي فز أمبت هايل مبراكتو سايهون بهجو ججنة لاي مهابرة سوي فتارو كامنات يمنج اقبول النتن بمهونوم تكيتو لامتك أم يميوت هج أمنات سلم ماينورو تمام نوبت يمي قزالة تيا قني مت تمامن يراسو لكنا متنالو مت تمامن سيت أب الناسي سفا ويم سيبزان ناسيانس قداتنا تقمون بزيو لك يمك أيري هنا يرس برس متمامنن كبيتسب ودى مندر كزيان مالفو ودى هاقر سيشاقر بركتو يبزي هنا متمامني سفالت مها برسي بمادة قدلوتشم اندزيو سفا مونا تريكر متمامنو متبابرني غنبو لتال تالالاك الموتشون مفترنا اون مادرق يميشل هزبي فتر لتال يبزوهانو تالالاك الموتشون ما ساكاتي چالو اكالات لمدوش تموكرو ميميسردان يهن النباراوي هاقنو بگذوف نتایج آن نبسکیت آچو تمسالیتی هنو یه تکنولوژی کوپانی یاچ یه سکیت آچو کل یه گنابوت هنزا یه گت آمو تکنولوژی ویم یه گت آرود کلوتی تعدلی سوهاب تایدل یه لکونم بسرات یوچ آچو نه بسرات که یوچ آچو مکان کلم فتاری چالوت لگارات هلگ بیم سلف هلم یعنی نم هلم لمساکاتی میشلون متبابری میفتر یه ارس برس مت تماماً مهونون بزودی مسکرال باعثات بلس اجنم هنیتا و تمساسای گزتهای میتایی بتن. چینا للاک اکفت هم مزج زجی چاله چبته هلم، به می تمام منو ماریو چای تک ایسو ناتو. هلمونی از ساکه هزبوم، دوکن پیشان بهالای امنتو، یابرون نت مت تمامانی گن بابا مهمونو. مت تمامان به هولم زندی سفنا یاد دگزید، طرفاتوی مایک دبی مهمونی هل، مت تمامان سیت قبل نامادگسیا کم، تفاوت ماسک تلویکر. یمن نامنو یزرن نی بهیر تجاری اتنن که هونه، کزی که با وچ یم بیگنیوسو، اندلی لفترت. سواي كبر النار الرهيب ما يجباو، خليناوي مورال قديت أو تاچني ما يفز أمو بتعرف قوم قطري متر. يمت تماماً كبابتشن تتب، بكبابتشن تتب توست يمي كاتته ويبهر ويميزر تجاري على رجل من نايوسو، يمن نسات أو سواي كبر النار الرهيب، كمت تماماً كبابتشن وجه يالله وندي عينوان فقد. يأني على النوم السلاچني من ناس أيوم تماماً النام كوركور، كمت تماماً ما قفتشن وجه لالله وسلم ما يسرى، ليلون الناقل لالله، النقف على، النبرد لالله. بزوی تاریخ فوچی تکساتوت که مت تمامی نکه با وقتی نوشلال لونگ درس وی منسات او یا ایت تمنی نت ایت همونو گلزن.
የአይሁድ ዘርን በጥላቻ ነጥሎ ለማጥፋት የመጨረሻውን መፍትሄ ያቀደው ሁሊና ከራስ ወገን ውጭ ያለውን ለማመን የተቸገረ የመተማመን ጥበት ሰለባ ይሆን አካል በአለም ዙሪያ ብሎም በሀገራችን በጽንፈኝነት ናውዙ ንጹሃንን ለፍጅትና ለመፈናቀል የሚዳርገው የዘረኝነት ልክት ሌላውን እንደራስ ተቀብሎና አምኖ በሰባዊነት የማይት ፈተና ውጤት መሆኑን እርግጥ ነው። የህዝብን ሀብት የግልና የቤተሰብ ሀብት ይመስል የመዝረፍና የመበዝበዝ በሽታ የተንሰራፋባቸው ታዳጊ ሀገራት ከራስ ወገን አልፎ ማሰብ የማይቻልበት የማመን ግሽበት የተንሰራፋባቸው በመሆናቸው ጭምር ነው። የችግሩ መልክና ስፋት ያከራክር እንደሆነ እንጂ ተመሳሳይ ሁኔታ ለሀገራችን ፖለቲካ መገለጫው ነው። የዓለም ተማመን ዋጋ ነጋዴውን ገዢው በጥርጣሬ ከተመለከተው ተገልጋዩ አገልጋዩን ባይነ ቁራኛ ካየው ህዝብ ፖለቲከኞች ላይ እምነት ካጣ ዳኞች በፍትህ ጠያቂዎች ዘንድ ታምነው ካልታዩ በአንድ ግንባር የተሰለፈው ወታደር እርስ በርስ ጥርጣሬ ውስጥ ከሰረጸ እንደ ማህበረሰብ ችግር ውስጥ ነን። ማህበረሰባዊ ስርዓቶች በአጠቃላይ ተመሰረቱት በእምነት መሰረት ላይ ነው። የእምነት መላላት በማህበረሰብ ውስጥ ያሉ ግንኙነቶች ጤናማነትን ጥያቄ ውስጥ ይከታል። ማመንና መታመን የሌለበት ማህበረሰብ ስርዓቶችን ማቆየት ይከብደዋል። ሌላ መገንባትም አይቻለው። ማመንና መታመን የጎደለበት ማህበረሰብ ህብረትና ጽናቱ እየቀነሰ ስለሚመጣበት የትኛውንም አይነት ስርዓት ለመገንባት አይቻለው። የማህበረሰብ አባላት አለመተማመን ሲፈጠርባቸው ህብረታቸውና አንድነታቸው ይላላል። ለገነቡት ስርዓት ያላቸው ቁርጠኝነትና ጽናት በዚያው መልኩ እየተነቃነቀ ይመጣል። ማመን መታመን አለመቻል በዋናነት ህብረትና አንድነትን ያናጋል። ሰዎች ለጋራ አላማና በጋራ ግብ ከመንቀሳቀስ ይልቅ በየፊናቸው የሚደረግ የተናጠል ጉዞን ይመርጣሉ። ለምሳሌ ባደጉት ሀገራት ለዘመናት በተገነባው የዲሞክራሲ ስርዓታቸው ላይ እምነት በማጣታቸው ለመምረጥ ዳተኛ ሲሆኑ ይስተዋላል። አለመተማመን በነገሰበት ማህበረሰብ የጋራ ግቦች ቦታ ያጡ ግጭት ግለሰባዊና ቡድናዊ ጥቅምን ለማሳካት ዋነኛ መሳሪያ ሆኖ ብቅ ይላል። በጭፍን ጥላቻ ላይ የተመሰረተ አክራሪነት ዋነኛ መገለጫው ነው። በሀገራችንም ማህበራዊ ሴቶች ተሸርሽረውና አለመተማመን ዳብሮ ለብዙ ቀውስ መነሻ ሆኗል። የማመን መታመን መሸርሸር መንስኤዎች የተለያዩ ሲሆኑ የማህበራዊ ተቋማት መዳከምና ቦታ ያጡ መምጣት ቀዳሚው ነው። ማመን መታመንን መገንባት የረጅም ጊዜ ሂደት ውጤት ነው። በማህበረሰብ ውስጥ እምነት እየዳበረ የሚመጣው በዋናነት ሃይማኖትና ባህል በሚፈጥሩት የጋራ ስነ ምግባራዊ ሴቶች ውስጥ ነው። በዚህ መልኩ የዳበረ እምነት በጊዜ ሂደት እነዚህን ማህበራዊ መሰረቶች በተለያዩ ጉዳዮች መነቅነቅ ሲጀምር እንዲሁም በድርጊቶችና በክስተቶች ውስጥ እየተሸረሸረ ይመጣል። በዚህም ረገድ ከፍተኛ የጥላቻና ሉታዊ መረጃዎች ስርጭት የትውልድን እምነት እየሸረሸሩ ካሉ ጉዳዮች መካከል ቀዳሚው ነው። የሚሰራጩ መረጃዎች የተጫናቸው ጥላቻና ሉታዊ ድባብ ሰዎች በሰዎች ላይ ያላቸው እምነት እንዲሸረሸር አድርጓል። ለምሳሌ ስለ ግለሰቦች፣ ብሔሮች፣ ሃይማኖቶች የሚሰራጩ ተከታታይ ሉታዊና የጥላቻ ሉባልታዎች እርስ በርስ መተማመን እንዲላላና በምትኩ ፍርሃትና ግጭት እንዲነግስ ያደርጋሉ። በአባቶቻችን ዘመን ሰው ፊት የሚቀርብ ነገር የተመረጠ ነበር። ሰው ፊት የሚቀርብ ምግብም ይሁን ሐሳብ ንጹህና ጥሩ ተመርጦ ነበር። ያልጠራ ወሬ ሰው ፊት ተይዞ አይቀርብም። ነገር ግን ይህ ባህል ተሸርሽሮ ፍሬውን ከግርድፉ ውሸቱን ከእውነቱ ሳይለዩ የሚሰራጩ ሐሳቦች ሰው ፊት ለመቅረብ ያልበቁ ወሬዎች ጥርጣሬን የዘመኑ ገዥ እንዲሆን አድርገዋል። እውነት የእምነት መሰረት ናት። በአንድ ማህበረሰብ ውስጥ የሚሰራጭ እውነትና የማይታጠፍ ቃል እምነት እየዳበረ እንዲሄድ ያደርጋል። ከዚህ በተቃራኒ የሚሰራጨው የውሸት ብዛት የሚታየውና የሚነገረውን በሙሉ በጥርጣሬ የመታየት ግዴታ ውስጥ ከቶታል። የጠንካራ እምነት ትውልድ የመደመር ትውልድ ከነዚህ አይነት ቀውስ የተላቀቀ እንዲሆን የማመን የመተማመን እሴት ማዳበር አለብን። እምነት እንዲጠነክርና አለመተማመን ቦታ ያጣ እንዳይመጣ የሚያስችሉ የትውልድ ቀረጻ ስራዎችን መስራት ያስፈልጋል። ከነዚህም ቀዳሚው ትውልድን በስነ ምግባር ሊያንጹ የሚገቡ ማህበራዊ ተቋማትን ማጠናከር ነው። እነዚህ ማህበራዊ ተቋማት ህዝብን ሊያንጹ የሚችሉበት ቁመና ላይ ሊገኙ ይገባል። የሚያምን የሚታመን ትውልድ ሊፈጠርበት የሚችለው አንደኛው ቦታ ትምህርት ቤት ነው። ትምህርት ቤቶች ዕውቀትና ክህሎትን ከማሰራጨት በተጨማሪ ማህበረሰቡን በእሴት እንዲበለጽግ ማድረግ ይገባቸዋል። የመደመር ትውልድ የመተማመን ክበቡ በብሔርና በመንደሩ ሳይታጠር ሰባዊነትን ለሁሉም መስጠት የሚችል እንዲሆን ማድረግ ያስፈልጋል። የመደመር ትውልድ የማንነት ብዝሃነትን የሚቀበልና የሚላበስ ቢሆንም ሰባዊ መርሆዎቹን በማንነት እንዲታጠሩ የሚፈቅድ አይደለም። ማንነትን መሰረት የሚያደርጉ ውግንናዎች ያላቸውን የፍትሃዊ ውክልና ፋይዳ የሚረዳ ቢሆንም ለሰው ልጆች ሰባዊ ርህራሄን እንዲነፍ የሚያደርጉ ልዩነቶች መሳሪያዎች አይሆኑበትም። የመደመር ትውልድ የሞራል ህሊናን ስንቀርጽ ከራስ ወዳድነት የጸዳ ለሌሎች የሚራራ ኃላፊነት የሚሸከም
እነተኛና የሌላው ህመም የሚያመውት ልድ እየቀረጽ መሆኑን ካሁን ማረጋጋት ያስፈልጋል። አሁን ላይ የምንመለከተው የስርቆትና የስግብግብነት የጭካኔና የጥላቻ የሰንፍናና የምናገባኛ ኖኖር እንዲሁም ሐላፊነትን ከመውሰድ ይልቅ ጣትን ወደ ሌላው የመጠቆም ልማድ ከትውልድ ወደ ትውልድ ሲሸረሸር የመጣው የሞራል ዝቅጠትና የሚታመን መጥፋት ውጤት ነው። የትውልድ ግንባታ ሂደታችንን እንደገና ለማደስና ለመስራት ጊዜው አሁን መሆኑን ይጠቁማል። ከቤተሰብ እስከ ትምህርት ቤት ከቤተ እምነት እስከ ማህበራዊ ተቋማት ድረስ የሚታየው የሞራል ድቀት፣ የእምነት ድክመት፣ ስነምግባራዊ ዝንፈት ሌላውን የማያምን በራሱም የማይታመን ትውልድ ሰጥቶናል። በመደመር ትውልድ ይህንን የሞራል ቀውስ ተጋፍጠን ትውልዱን ወደ ሞራል ልዕልና ልንመልሰው ይገባል። የሚተማመን አድናቆትና ምስጋና የሚያውቅ ለሥራ ትጋትና ድፍረት ያለው በደልን ይቅር የሚልና ጥላቻን በፍቅር የሚተካ ያለውን የሚያካፍልና ስለሌሎች ራሱን መስዋዕት ለማድረግ ፈቃደኛ ይሆን ራሱን በመግዛት ልዩነት ተቀብሎ ሚዛናዊ ህይወትን የሚኖር ራሱን በመግዛት ልዩነትን ተቀብሎ ሚዛናዊ ህይወትን የሚኖር እንዲሆን ማሰልጠን ይኖርብናል። ይህንን የምናደርገው ክፍል ውስጥ አስቀምጦ በመደስኩር ሳይሆን ትውልዱ እንዲሆን የምንፈልገውን በተግባርና በህይወት በእውቀትና በሐሳብ በማሳየትና በመምራት ነው። የመደመር ትውልድ የሞራል ብልህነትን የተላበሰ በስነ ምግባራዊ አስተሳሰብና እሴት የታነጸ በግብረ ገባዊ ባህሪና ኗኗር የተመሰከረለት እንዲሆን ጠንክረን መስራት አለብን። ጥላቻን በፍቅር ቂምን በይቅርታ ግጭትን በውይይት ሌብነትን በስራ ስግብግብነትን በማካፈል ጭካኔን በደግነት እንዲለውጥ ተምሳሌት የሚሆኑ የሞራል ልዕልና ያላቸው መሪዎችንና አስተማሪዎችን በፍጥነት ማፍራት ይኖርብናል። ቤተሰብን በጠንካራ መሰረት ላይ መገንባት ሀገርን የሚረከብ ትውልድን ለማዘጋጀት መተኪያ የሌለው ተግባር ነው። የሞራል ማዕከላት የሆኑ ቤተ እምነቶች በስነ ምግባርና ግብረ ገባዊ ባህሪ የታነጸን ትውልድ ለመፍጠር የራሳቸውን የዘቀጠ ሞራልና የተበላሸ ስነ ምግባር ቁመና ሊያስተካክሉ ይገባል። ትውልድ ቀና ብሎ የሚመለከታቸው ተጽዕኖ ፈጣሪ ግለሰቦችና የማህበረሰብ መሪዎች የተተኪው ትውልድ ተምሳሌቶች መሆናቸውን በመረዳት ስነ ምግባራዊ አስተሳሰባቸውንና ግብረ ገባዊ ኗኗራቸውን የማስተላለፍ ኃላፊነት አለባቸው። በቦታ ያልታጠረ በጊዜ ያልታሰረ ልህቀት ምናባዊ ልህቀት አልፎ አልፎ ሲነገሩ የምንሰማቸው አፈታሪኮች ምናብ ወለድ የሚሆኑ እውነተኛ ታሪኮች በውስጣቸው አስተማሪ የሆኑ ቁም ነገሮችን ይዘው እናገኛለን። በአለማችን የህዋ ምርምር ሽቅድድሞች ውስጥ ከተሰማ አፈታሪኮች መካከል ቀጥሎ የሚነበበው ታሪክ በዚህ ጽሑፍ ክፍል ለሚነሳው ሐሳብ ጥሩ መነሻና አስተማሪ አድርጎ መውሰድ ይቻላል። ታሪኩ እንዲህ ነው። ብዙ ተመራማሪዎችን ያቀፈ አንድ ጠፈርተኞች ቡድን ወደ ህዋ ላይ በሚያደርጉት ምርምር ውስጥ አንድ ችግር ይገጥማቸዋል። ይህም ከወረቀት ጋር ተገናኝቶ ማስታወሻዎችን ለማስቀረት የሚረዳው ብዕር ያለ ስበት ኃይል ሊሰራ እንደማይችል ይረዳሉ። ስለዚህም የመሬት ስበት በሌለበት ህዋ ውስጥ ጠፈርተኞች በቆይታቸው ያዩትን መዝግበውና በስዕል አስቀርተው ወሳኝ የሆኑ የምርምር ነጥቦችን ይዘው መመለስ አልቻሉ። በመሆኑም የገጠማቸውን ችግር ለመፍታት አያሌ ባለሙያዎች የተሳተፉበትና ከፍተኛ ወጪ የፈሰሰበት የአመታት ምርምር ተካሂዶ በመጨረሻ የመሬት ስበት በሌለበት አካባቢ መጻፍ የሚችል ብዕር ተሰራ። ከዚህ ጠፈርተኞች ቡድን ጋር የሚፎካከር ሌላ ጠፈርተኞች ቡድን ተመሳሳይ ችግር ገጥሞት የነበረ ቢሆንም የቡድኑ አባላት ለችግሩ ያገኙት መፍትሄ የተለየ ነበር። ወደ ጠፈር የሚጓዙ ጠፈርተኞቻቸው በብዕር ፋንታ እርሳስ ይዘው ለመጓዝ ሲወስኑ ጊዜ አልፈጀባቸው። አፈታሪኩ አንድ ነገር ቁልጭ አድርጎ ያሳያል። የመጀመሪያዎቹ ጠፈርተኞች ቡድን ችግር ሲገጥማቸው መፍትሄ አድርገው ወሰዱት ችግሩ ላይ በማተኮር የብዕሩን አለመጻፍ ችግር መቅረፍ ነው። በተቃራኒው ሁለተኛው ጠፈርተኛ ቡድን አባላት የብዕሩ አለመጻፍ ችግር ላይ ብዙ ትኩረት ከመስጠት ይልቅ ከችግሩ ተሻግረው አላማው ላይ በማተኮር መፍትሄውን ለመመልከት ጥረት አድርገዋል። በዚህም ምክንያት ያለ ድካምና ያለ ብዙ ወጪ መፍትሄውን አግኝተዋል። ችግሩን በግልጽ መረዳትና መተንተን መፍትሄውን ለማምጣት እጅግ አስፈላጊ ነው። ችግሩ ላይ ከሚገባው በላይ ከተጣድን ግን በችግሩ መወሰዳችን አይቀርም። ችግሩን ለማጥናት ስንል በችግሩ መንገድ እንሄዳለን። ሌሎች መፍትሄዎች ላይ ማማተርና ተሻግሮ መመልከት ያቅተናል። የሰው ልጅ ችግር ሲገጥመውና ድንገተኛ የህይወቱን ሂደት የሚቀይር ክስተት ሲፈጠር የተለያዩ ምላሾችን በተለያዩ ጊዜ ይሰጣል። ምላሾቹን የሚሰጥበት መንገድና ምልከታ ለእድገቱ ወሳኝ ነው። የሰው ልጅ ችግር ሲያጋጥመው የመጀመሪያውና ቅጽበታዊ ምላሹ ችግሩ ወይም ክስተቱ የህይወቱን ሂደት እንዳይቀይርበትና ተጽዕኖ እንዳይፈጥርበት መከላከል ነው። አንድ ጊዜ ችግሩ ከተከሰተ በኋላ ሁለተኛው ሂደት የሚሆነው ችግሩን መረዳትና ሊያስከትለው የሚችለውን ተጽዕኖ ማስተዳደር ይሆናል። በተፈጠረው አዲስ ነባራዊ ሁኔታ ውስጥ በመላመድ ራሱን አስተካክሎ ህይወቱን እንዲቀጥል ማድረግ የሰው ልጅ አማራጭ ምላሽ ነው።
እነዚህ መከላከልና የመላመድ ሂደቶች በችግሩ ዙሪያ የሚያውጠነጥሙ ሲሆኑ ሶስተኛው ከችግሮቹና ከክስተቶቹ በላይ ሆኖ የተፈጠረውን አዲስ ሁኔታ የሚለውጥ መንገድ መቀየስ ነው። ሶስተኛው መንገድ ምናብ ሲሆን እየተከሰተ ካለውና ከተከሰተው ነገር በሐሳባዊ ዓለም ርቆ ለሁኔታዎችና ለነገሮች አምራዊ ሞዴል የመፍጠር የመቅረጽና የመጠቀም ሂደት ነው። ይህም አዳዲስ ነገሮችን በመፍጠር አዲስ የእድገት መንገድ ለማግኘት ያስችላል። የወደፊት ስኬትም የሚመጣው በዚሁ መንገድ ነው። በቁሳዊ ዓለም ውስጥ ያለውን ለመመልከት ከአምሮ ጋር የተያያዙ አይኖች እንዳለን ሁሉ የሐሳቡን ዓለም ለመመልከትና ተረድተን ሐሳብን ወደ ቅድና ምስል መለወጥ የምንችልበት ረቂቅ ክህሎትም ታድለናል። ይህም አይነ ልቦና ወይንም ምናብ ይባላል። ከሕፃናት ቃቃ ጨዋታ እስከ ሳይንቲስቶች ፈጠራ፣ ከደራሲዎች ልቦለድ እስከ ሰዓሊዎች ስዕል ድረስ ዓለም የምናብ ውጤትና ፍሬ ነው። አይነ ስውር በአካላዊ ዓለም ያለውን ቁስ ለመመልከት እንደማይችል ሁሉ ምናቡ የታወረሰው ደግሞ በሐሳብ ዓለም የሚገኘውን መጠን የለሽ እድልና ሀብት ሊመለከት አይችልም። የሐሳቡን ዓለም ለመመልከት ምናቡን ያላጠነጠነ ሰው ደግሞ በአካላዊ ዓለም ምንም ሀብትና እድል ቢኖረው የበላይነት ሊቆናጠጥና ሊጠቀምበት አይችልም። ለዚህም ነው አካላዊ አይኖቻቸው የማያዩ ሰዎችን አይነ ስውር የምንላቸው። ምክንያቱም አካላዊ አይናቸው ቁሳዊ ነገርን ማየት ባይችልም ስውሩ አይናቸው ግን የሐሳቡን ዓለም ይበልጥ አጥርቶ ያያል። የምናብ አይኑ የታወረ ሰው ግን እውር እንጂ አይነ ስውር ሊባል አይችልም። ሀገርን ጨምሮ ትልልቆቹ የሰው ልጆች ውጤቶች ምናባዊ መነሻ አላቸው። ሀገር በአንድ የተተከለ ስፍራ በጋራ አስተዳደር ስር ማህበረሰብ ፈጥሮ የሚኖር የሰዎች ክምችት ነው ሊባል ይችላል። ሆኖም ግን የታየውን ህዝብና ምድር ማህበረሰብና አስተዳደር ሀገር የሚያደርገው ቁልፍ ነገር የማይታየው የገዥ ትርክት ብርታት ነው። ተረኩ ሲፈርስ ሀገር ይፈርሳል። ሲጠብም ይጠባል። ከሰፋም እንደዚያው። ሀገር የትርክት ውጤት ነው። ትርክት ደግሞ የተቀመረና የተሰበሰበውን ህዝብ መነሻንና መድረሻን የሚቀኝ ሐሳብ ነው። ሐሳቡ ሲለወጥ ሐሳቡን የሚመስል ሀገርና ህዝብ ይፈጠራል። ምድሩም ቅርጹንና መዋቅሩን ይለውጣል። ሐሳቡ እንደሆነ ሀገሩ ይሆናል። ሐሳቡ ሲከፋ ሀገር ይከፋል። ሐሳቡ ሲለመልምና ሲበለጽግ ሀገሩም እንደዚያው ይበለጽጋል። ስለዚህም ሐሳብን የማይረዳ የማያከብርና ከሐሳብ ይልቅ ከቁስ የተጣበቀ ሀገርና ህዝብ ኋላ ቀርና የሁሉ አሽከር መሆን አይቀርም። ቁስ በአካላዊው ዓለም ተንሰራፍቶ የሚገኝ ከምናብ ዓለም ለሚመጣ ሐሳብ መገለጫነት የተፈጠረ ተገዥ መሳሪያ ነው። ወርቅና ድንጋይ፣ ውሃና ነዳጅ፣ እህልና አፈር ሁሉም በሐሳብ ይመራሉ። ዋጋቸውም በውስጣቸው በተጨመረው የሐሳብ ልክ ይልቃል ወይም ይኮስሳል። ሰውን ከሌሎች እንስሳት የሚለየው በቁስ ውስጥ ሐሳብን ጨምሮ ከፍ ያለ ነገርን በማምጣቱና ሐሳብን ተጠቅሞ ራሱንና ተቋማትን የማነጽ ሀገርንና ማህበረሰብን የመፍጠርና የማስረጽ አቅም ያለው መሆኑን። ሰውና ሐሳብ አንዱ ሌላውን ለመቅረጽ ሲታገሉ የሚኖሩ ኃይላት ናቸው። የሰው ልጅ በሐሳብ ላይ የበላይነት እንዲኖረው የሚያስችል አእምሮ ታድሏል። በዚህ አእምሮ ውስጥ ደግሞ የተለያዩ ረቂቅ ክህሎቶችና ክፍሎች አሉት። በእነዚህ ረቂቅ ክህሎቶቹ ተጠቅሞ ደግሞ ራሱን፣ አካባቢውን፣ ሐሳቡንና ሌሎች አእምሮዎችን ይቀርጻል። ስልጣኔና የበላይነትን የተቆናጠጡ ሀገራትና ድርጅቶች ሰዎችና ትውልድ ብልጫቸው ያለው ኪሳቸው ባለው ገንዘብ ወይንም በከርሰ ምድራቸው ባለው ሀብት ሳይሆን በምናባቸው የማየትና ሐሳብን ወደ ምስል በመቀየር ብቃታቸው ነው። የዓለምን ታሪክ በፈጠራና ስራቸው የቀየሩና ያስደመሙ ሰዎች በምናባቸው ያዩትን መጀመሪያ በወረቀት ከዚያም በቁስ ላይ ለመግለጽ በመቻላቸው ነው። ስልክና አውሮፕላንን፣ ኤሌክትሪክና መንኮራኩርን፣ ፍቅር እስከ መቃብርንና ሞናሊዛን፣ ኮምፒውተርንና እንጀራን የፈጠረው ሰው ሐሳቡን ቁስ ውስጥ ጨምሮ ለውጥ በማምጣት በመቻሉ ነው። የሕፃናት ጉጉትና የምናብ ኃይል እጅግ አስገራሚና እረፍት የለሽ ነው። የሕፃናት ልብ ትንሽ አይደለም። ሩቅን መመልከት ይችልበታል። አሁን ያሉበትን የልጅነት እድሜ ተሻግሮ የወጣትነት ከዚያም በኋላ ያለውን እድሜ በምናባቸው መሳልና መመልከት ይችላሉ። አንድ የአምስት ዓመት ሕፃን ዶክተር ሆኖ ራሱን ለማስቀመጥ አይቸግረውም። የስድስት ዓመት ልጅ ጠቅላይ ሚኒስትር አድርጋ ራሷን ታስቀምጣለች። የልጅነት ጨዋታቸው ጨዋታ ብቻ ሳይሆን የምናባቸው ማሳያ ወደፊት ለሚደርሱበት ደረጃም ትልቅ መነሻ ነው። በወላጆቻቸው በአስተማሪዎቻቸውና በማህበረሰቡ በአጠቃላይ ተኮትኩቶ ሲያድግ መዳረሻቸው እውን ይሆናል። ጥቂት ከፍ ሲሉና ትምህርት ቤት መሄድ ሲጀምሩ ጥያቄዎቻቸው ተገቢ ባልሆነ አያያዝ ምክንያት ይጨናገፉባቸዋል። ምናባቸው ያንቀላፋና ፈተና አልፈው መኖር የህይወት ግባቸው ይሆናል። በዚህም የተነሳ ማህበረሰቡ የጥንት የጠዋቱን ሐሳብ የዛሬ ደንብና ልኬት አድርጎ ይኖራል። ከመፍጠር መኮረጅን ይመርጣል። መለወጥ መበጥበጥ ሆኖ ይታየዋል። ባለበት ይረግጣል።
ችግርን ወደ መፍትሄ ከመቀየር ይልቅ እድልን ችግር አድርጎ በማየት የውስጡን ጥሪ ያዳፈን ይኖራል። ምናብ ካሁን ሁኔታና ክስተ ተሻግሮና ርቆ የማይት አቅም የሰው ልጅ ስፔስ ላይ መድረስ እንዴት ቻለ? መብረርስ እንዴት ሆን ሆነ? መኪናስ እንዴት ተፈጠረ? ሰውን ተክቶ የሚሰሩና የሚያስተውሉ ማሽኖችስ? እያልን ስለ ዓለም ትላልቅ ግኝቶች ብንጠይቅ መልሳችንን የምናገኘው በዘመናቸው እንደ እብድ በታዩ ሰዎች አእምሮ ውስጥ ነው። የሰው ልጅ በአህያ እንኳን በቅጡ መጓጓዝ ሳይችል ስለ መኪና በሐሳባቸው በሳሉ በምድር መጓዝ እጅግ ከባድ በነበረበት ዘመን መብረርን በተለሙ ምድርን በቅጡ ሳይያውቁ ስለ ህዋ ባውጠነጠኑ ሰዎች ልብ ውስጥ ነው እጅግ ድንቅ የሆኑ የዓለማችን አስደናቂ ፈጠራዎች የተወለዱት። የመደመር ትውልድ አብይ አህመድ።